የአንድ ቢትኮይን ዋጋ በመቶ ሺ ዶላር ሊመነዘር እንደሚችል ተገለጸ ኢትዮጵያ ሁሉንም የምናባቢ መገበያያ ገንዘቦች ማገዷ ይታወሳል የአንድ ሰላም ሰላም ውድ ቻናላችን ቤተሰቦች እንዲሁም ለዚህ ቻናል አዲስ ሆናች ዳኒንከራ ዳኒቲዩብ እንኳን በሰላም ወደ ቻናላችን መጣችሁ ዛሬም እንደተለመደው ምርጥ መረጃኑ ነው የቢትኮይን ትኩስ መረጃ ይጄላችሁ ከተፈየላችኋለሁ ታዲያ ለዚህ ቻናል አዲስ ለሆናችሁ ሰብስክራይብ በማድረግ እንዲሁም በመቀጠል የደውን ምልክቷን ኦም መደረጉን እርግጠኛ ስለሆናችሁ እያመሰገንኩ ላይክ ር አንድ ቢትኮይን ዋጋ በመቶ ሺህ ዶላር ሊመነዘር እንደሚችል ተገለጸ ኢትዮጵያ ሁሉንም የምናባቢ መገበያያ ገንዘቦች ማገዷ ይታወሳል የአንድ ቢትኮይን ዋጋ በመቶ ሺህ ዶላር ሊመነዘር እንደሚችል ተገለጸ በፈረንጆቹ 209 ላይ ጃፓናዊ ሶታሺና ካሜቶ እንደተፈጠረ የሚታመነው ቢትኮይን የተሰኘ የዲጂታል መገበያያ ገንዘብ የብዙዎችን ትኩረት ስቧል ይህም መገበያያ ገንዘብ ዋጋው በየጊዜ ከፍና ዝቅ ሲል የቆየ ሲሆን ላለፉት ሁለት ዓመታት ዋጋው ዝቅተኛ ምንዛሪ አስመዝግቦ ነበር ይሁንና በአለም ላይ በተከሰተ የኮሮና ቫይረስ የዩክሬን ጦርነት ምክንያት እያጋጠመው ባለው የዋጋ እና ሌሎች የኢኮኖሚ ችግሮች ምክንያት የቢትኮይን ዋጋ እየጨመረ እንዲመጣ ማድረጉ ተገልጿል እንደ ሲኤንቢሲ ዘገባ ከሆነ የዓለም መናባዊ ወይም ክሊፕቶ ከረንሲ መገበያያ ገንዘብ ከዓመታት በኋላ ከፍተኛ ጭማሪ አሳይቷል በዚህ ምክንያት አሁን ላይ አንድ ቢትኮይን በ 440 ዶላር በመመንዘር ላይ ሲሆን ይህም ከዓመታት በኋላ ጭማሪ አሳይቷል ተብሏል የቢትኮይን ዋጋ ጭማሪ ያሳየው አሜሪካን ከዓመታት ምርመራ በኋላ በምን አባቢ መገበያ ገንዘብ አክሲዮን መሸጥና መግዛት እንደሚቻል ከፈቀደች በኋላ ነው የቢትኮይን ዋጋ ጭማሪ ካሳለፍነው ወርጋ ሲነጻጸር የ50 በመቶ ጭማሪ አድርጓል የተባለ ሲሆን ካለፈው ጥር ጋር ሲነጻጸር ደግሞ በመ አምሳ በመቶ ጭማሪ እንዳሳየ ተገልጿል ከሁለት ዓመት በፊት የምን አባቢ ወይም ክሪፕቶ ከረንሲ ግብይቶች ተፈላጊነታቸው መጨመሩን ተከትሎ እስከ 60000 ዶላር በመመንዘር ላይ ደርሰው ነበር የምናባዊ ገንዘብ ተቀባይነት በተለያዩ የዓለማችን ሀገራት እየጨመረ ቢመጣም እንደ ቻይና ያሉ ግዙፍ ኢኮኖሚ ያላቸው ሀገራት ግን እገዳ ጥለዋል ይህም በዚህ እንዳለም በአሜሪካን ያሉ የምናባቢ ግብይት ተቋማት ላይ መርመራ መጀመሩንና እንደ ሲልከን ቫሊ አይነት ባንኮች ኪሳራ ላይ መውደቃቸውን የምናባቢ ግብይት ፍላጎት እያሽ ቆለቆለ እንዲመጣ ያደረጉ ምክንያቶች ነበሩ በነዚህ ምክንያቶችም አንድ ቢትኮይን ከዚህ በፊት ከነበረው 60 ዶላር እስከ 10 ዶላር እና በታች ሲመነዘር ቆይቷል ኢትዮጵያ ቢትኮይንን መሰል የዲጂታል መገበያያ ገንዘቦች አገደች እንደ ዘገባ ከሆነ በሚቀጥለው የፈረንጆቹ 2024 ዓመት ቢትኮይን ተፈላጊነቱ በታሪክ ከፍተኛ ይሆናል የተባለ ሲሆን አንድ ቢትኮይን እስከ 100 ድረስ መመንዘር ይጀምራል ከዚህም በፊት በቢትኮይን ግብይት ላይ በህግ ወጥ የገንዘብ ዝውውር ተጠርጥረው በህግ ቁጥጥር ስር የዋሉ ሰዎች ጥፋተኛ ሆነው በመገኘታቸው እስከ መቶ ዓመት እስራት ሊተላለፍባቸው እንደሚችል ተገልጿል ይህም ተከትሎ የምናባዊ ግብይት ላይ ግልጽ ቁጥጥርና ክትትል መዘርጋቱን ተከትሎ የምናባዊ መገበያ ገንዘቦች ላይ ፍላጎት እየጨመረ ነው ተብሏል በኢትዮጵያ ከአንድ ዓመት በፊት የምናባዊ ግብይት ፍላጎት እየጨመረ መምጣቱን ተከትሎ ብሔራዊ ባንክ እገዳ መጣሉን አይዘነጋም ባንኩ አክሎ ምናባዊ ግብይት ያልተፈቀደና ህገወጥ መሆኑን ጠቅሶ የዚህ ግብይት ጥቅምና ጉዳት እንዲሁም አሰራሩ ስለሚዘረጋበት ሁኔታ በአጠቃላይ ዝግጅት እንደሚያደርግ አሳውቆ ነበር ኢትዮጵያ ቢትኮይን መሰል የዲጂታል መገበያያ ገንዘቦች አግዳለች በኢትዮጵያ ብቸኛው የመገበያያ ገንዘብ ብር ብቻ መሆኑን ብሔራዊ ባንክ አሳስቧል። ክሪፕቶ ከረንሲ ቢትኮይን እና ሌሎች መሰል መገበያያ በኢትዮጵያ እንዳልተፈቀደ ተገልጿል የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠ ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህጎት ተግባራት ራሱን እንዲጠብቅ አሳስቧል የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳሃን ካልተፈቀደ በስተቀር በአገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591 እዝባር 20 በግልጽ ይደነግጋል በተጨማሪም በከፍያ ስርዓት አዋሽ ቁጥር 718 እዝባር 203 መሰረት በየትኛውም የከፍያ መፈጸሚያ ሰነድ ሆነ ስርዓት ያለው የብሔራዊ ባንክ ፍቃድ የገንዘብ ዝውውር ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብለዋል ተቋሙ በመግለጫው። ባንኩ ከጥናት ተረድቻለው እንዳለው በአሁኑ ወቅት ከህግ እውቅና ውጪ የክሪፕቶከረንሲ እንደ ቢትኮይን ና የመሳሰሉ የዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥተዋል በተለይም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘ ገንዘብ ለማሸሽ ሁኔታ እየተፈጠረ እንደሆነ ለመረዳት ተችሏል ብለዋል እየተስተዋለ ያለው የዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነ ብሔራዊ ባንክ በመግለጫው አስታውቋል በመሆኑም ህብረተሰቡ ከእንደዚ አይነት ህጎት ተግባራት ራሱን እንዲጠብቅ ያሳሰበው ተቋሙ ይህንን ፈጽሞ በሚገኝ አካላት ላይ ህጋዊ እርምጃ እንደሚወስ ገልጿል ህብረተሰቡም ይህንን ህጎት ተግባር የሚሰሩ አካላትን ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ ባንኩ ጥሪ አቅርበዋል ቻይና ቢትኮይንን ጨምሮ በሁሉም ዲጂታል ገንዘቦች አገደች የቻይና ውሳኔ በዲጂታል ገንዘቦች ስርዓቱ ላይ ከፍተኛ ተጽዕኖ እንደሚያስከትል ይጠበቃል ውሳኔው መተላለፉን ተከትሎ በአለም አቀፍ ደረጃ የቢትኮይን የዋጋ ገበያ በከፍተኛ ደረጃ በመውረድ ላይ ይገኛል የቻይና ማዕከላዊ ባንክ ቢትኮይንን ጨምሮ በሁሉም ዲጂታል ገንዘቦች የሚካሄድ የንግድ ልውጦች ግብይቶች ግብይቶች ህግውጥ ናቸው በማለት የህግ ውሳኔ ማስተላለፉ ተገልጿል ከዲጂታል ገንዘቦች ጋር የተያያዙ ማናቸውንም ቢዝነሶች ህግውጥ የፋይናንስ እንቅስቃሴዎች ናቸው ያለው ባንኩ ይህ ለ የንግድ ስርዓት የዜጎች የሀብት ደህንነት አደጋ ውስጥ እየከተተ ነው ማለቱን የቴክኖሎጂና ኢኖቬሽን ኢንስቲትዩት ቢቢሲን ጠቅሶ ባወጣው ጽሁፍ አስነብቧል ቻይና በዓለም አቀፍ ደረጃ ከፍተኛ የቢትኮይንን ገቢያ የሚካሄድባት ሀገር እንደመሆኗ ይህ ውሳኔ በዲጂታል ገንዘብ ስርዓት ላይ ከፍተኛ ተጽዕኖ እንደሚያስከትል ይጠበቃል በአውሮፓውያኑ ከ2019 ጀምሮ በዲጂታል ገንዘቦች የሚካሄዱ የንግድ ልውውጦች በጥብቅ ቁጥጥር ውስጥ እንዲካሄዱ ሲያስገድድ የነበረው የቻይና መንግስት በተለይም ባሳለፍነው ግንቦት ወር ቢትኮይንና ሌሎች ክሪፕቶከረንሲዎችን በወላይን የሚያካሄዱ ሰዎች አይነት ጥበቃ እንደማይደረግላቸው ሲያስጠነቅቅ ነበር አሁን ላይ በቻይና መንግስት የተላለፈ ውሳኔ ማናቸውንም የዲጂታል ገንዘብ ግብይቶች በሀገሪቱ መፈጸም እንደማይቻል እና ይህ ድርጊት ሲፈጽም የተገኘ ማንኛውም አካል ወጥ የፋይናንስ እንቅስቃሴ በመፈጸም በሀገሪቱ ህግ በወንጀል እንዲጠየቅ የሚያደርግ ነው በዚህ ውሳኔ ውስጥ ግብይቱ ከሚፈጽሙ አካላት በተጨማሪ የዲጂታል ገንዘብ ግብይቶች የሚካሄድባቸው አለም አቀፍ ገጾች ለማንኛውንም የቻይና ዜጋ የወንላይን አገልግሎት ሲሰጥ ከተገኘ በህግ ወጥ ተግባር ላይ ተሳትፏል በሚል በወንጀል ይከሰሳሉም ተብሏል በአለም አቀፍ ደረጃ ውሳኔው መተላለፉን ተከትሎ የቢትኮይን የዋጋ ገበያ በከፍተኛ ደረጃ በመውረድ ላይ የሚገኝ ሲሆን እስካሁን ባለው ሂደት በስርዓት ውስጥ ብቻ 20 ዶላር እንደቀነሰ ተነግሯል በዓለም አቀፍ ደረጃ ውሳኔ መተላለፉን ተከትሎ የቢትኮይን የዋጋ ገበያ በከፍተኛ ደረጃ በመውረር ላይ የሚገኝ ሲሆን እስካሁን ባለው ሂደት በሰዓታት ውስጥ ብቻ 200 ዶላር እንደቀነሰ ተነግሯል ከዚህ በኋላ በሚኖሩት የዲጂታል ገንዘብ ግብይቶች እና አጠቃላይ የብሎክቼን ስርዓት ላይ የቻይና ውሳኔ ከፍተኛ ተጽዕኖ እንደሚያስከትል የሚናገሩ የዘርፉ ባለሙያዎች በዓለም አቀፍ ኢኮኖሚ ና በቢትኮይን ማይኒንግ የኤሌክትሪክ ፍጆታ ላይም ጭምር ትልቅ ለውጥ እንደሚያመጣ ያስረዳሉ ታችሁ ቆዩት እኔ ዳንኤል ስለ ተከታተላችሁኝ ታዲያ ከተመቻችሁ ሰብስክራይብ ላይክ ሼር በማድረግ በሌላ ጊዜ በሌላ ትኩስ መረጃ እስክንገናኝ መልካም ጊዜ ተመኘውላችሁ